ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች እንደምን ሰንብታችሁልናል? ይህ ዝግጅት በሲያትል ከሚገኘው የፍኖተሰላም ኢትዮጵያ ሬዲዮ ከህብረት ቴሌቪዥን ጋር በመተባበር ያዘጋጀነው ፕሮግራም ነው። የተከበራችሁ የፕሮግራማችን ታዳሚዎች ቆይታችሁን ከኛ ጋር በማድረግ ተከታተሉ እየጋበዝን በዛሬው ፕሮግራማችን የክብር እንግዳ አድርገናቸው ይዘናቸው የቀረብነው የኢትዮጵያ ህዝባዊ አብዮታዊ ፓርቲ ከፍተኛ አመራር አባል አቶ ፋሲካ በለጠን እዚህ በሲያትል ለስራ ጉዳይ መጥተው አግኝተናቸው ስለ ሀገራችን ወቅታዊ ጉዳይ እንዲያወያዩን ጋብዘናቸው እሳቸውን ጊዜያቸውን መስዋዕት በማድረግ ከኛ ጋር ተገኝተዋል። አቶ ፋሲካ ከልብ አመሰግናለሁ። እሺ፣ እኔም የሬዲዮ ጣቢያ የሚያደርገውን አስተዋጽኦ በጣም እያደነኩ በሀገራችን ጉዳይ ላይ ሀሳብን እንድሰጥ ጣቢያው ስለጋበዘኝ በቅድሚያ ምስጋና ማቅረብ እወዳለሁ። ኦኬ፣ አቶ ፋሲካ እያመሰገንኩ እንግዲህ ወደ ዋናው የሀገራችን ጉዳይ ውይይት እንግባና አሁን ሀገራችን በአሁኑ ሰዓት በምን ደረጃ ላይ በምን ሁኔታ ላይ እንዳለች በእርሶም በፓርቲውም እይታ ወዴት እየሄድን ነው የሚለውን ነገር እስቲ ለፕሮግራማችን ተከታታዮች ለአድማጮች ያስረዱልን። የኢትዮጵያ ተጨባጭ ሁኔታን ለመወያየት ትንሽ በርካታ ጉዳዮችን የሚያካትት በመሆኑ እና የተሰጠኝን ጊዜ በጣም አነስተኛ በመሆኑ ሁሉንም ማጠቃለል ያስቸግራል። ግን አንዳንድ አጠቃላይ ነገሮችን መጠቆም ይቻላል። ከተለያዩ አካባቢዎች ከሚገኙት መረጃዎች እና በተለያዩ ቦታዎች ካሉ ሁኔታዎች ማለትም ከገዢው ክፍል ሆነ ከህዝቡም አካባቢ ከሚታየው ሁኔታ ኢትዮጵያ የለውጥ ድባብ ያንዣበበባት ይመስላል። ለውጥ አርግዛለች ማለት ይቻላል። ይህንን ለውጥ በጥሩ ሁኔታ እንድትገላገል ወይም እውን ለማድረግ አንደኛ፣ ሁለተኛ ደግሞ የለውጡ ራሱ ምን አይነት ይዘት ይኖረዋል? አሉታዊ ለውጥ ነው ወይስ አዎንታዊ ለውጥ ነው? ለህዝብ የሚጠቅም ነው ወይስ ህዝብን የሚጎዳ ነው? ለሀገር የሚጠቅም ነው ወይስ ሀገርን የሚጎዳ ለውጥ ነው የሚለው በደንብ መታየት ያለበት ነው። ብዙ ስራ ይጠይቃል። ይሄ ስራ ተዘጋጅቷል ማለት አይቻልም። ግን ካሉት ሁኔታዎች ካለፉት 20 ዓመታት የአገዛዙ የስልጣን ዘመን ውስጥ የአሁኑ ሁኔታ በጣም ለህዝቡ ከለውጥ አንጻር ተስፋ የሚያሰጥ ይገኛል። ይህን እንግዲህ በአጠቃላይ መልኩ ማለት ይቻላል። ለምንድን ነው የለውጥ ሁኔታ የሚታየው? ምን አይነት ምንጮች ናቸው የሚያመላክቱት ከተባለ እንግዲህ በየአቅጣጫው በየደረጃው ያሉትን ሁኔታዎች መመርመርና ማየት እና መገንዘብ ይጠይቃል ማለት ነው። በህዝቡ በኩል ህዝቡ ያለው ምሬት እና ብሶት ከመቼውም ጊዜ የበለጠ በጣም ከፍተኛ ደረጃ ላይ የደረሰ ነው። ይህን የምንረዳው ነው። በተለይም ካለፉት ዓመታት ጀምሮ በተደረጉት ህዝባዊ አመጾች ይሄ ታይተዋል። የኢትዮጵያ ህዝብ ምን ጊዜም ቢሆን ይህንን አገዛዝ ከመታገል እምቢኝ ከማለት ወደኋላ ብሎም አያውቅም። በተለያዩ ወቅቶች መስዋዕትነትን ከፍሎ ተቃውሞውን አሳይቷል። ይሁን እንጂ ባለፉት 4 ዓመታት በተለይም ከዚህ ከሙስሊሙ የመብትና የነፃነት እንቅስቃሴ ተከትሎ ከዛ በኋላ በዚህ በኦሮሞ አካባቢ የነበረው በጎንደርና በጎጃም በአማራው አካባቢ የነበሩትን እንቅስቃሴዎች አያይዘን ካየነው ከፍተኛ አመፅ የተካሄደበት ነው። ብዙ መስዋዕትነት የተከፈለበት ነው። ይህም እንግዲህ እነዚህ እንቅስቃሴዎች ያለውንም የገዢ መደብ ሁኔታ አናግተውታል፣ መሰረት አሳጥተውታል ማለት ይቻላል። ይሄን መገንዘብ ይቻላል። አንድ ነው። ሁለተኛ በገዢው ክፍል በኩል እንደምንረዳው እንግዲህ ከነዚህ ከህዝባዊ አመጾች የተነሳ መንስኤ የተነሳ በውስጡ ያለው የጥንካሬ ሁኔታ እየተዳከመ እየተሸረሸረ የመጣበት ነው። ይህም ብዙ ምክንያቶች አሉት። አንደኛ
ከዚህ በፊት ሲያካሂድ የነበረው የክፍፍል አገዛዝ የክፍፍል ሴራ የከሸፈበት ነው። ኦሮሞን ከአማራ አንዱን ብሔር ከሌላው አንዱን ሃይማኖት ከሌላው ሃይማኖት ጋር እያጋጨ ሄደ የነበረበትን መሰረት አናግቶታል። የህዝባዊ እንቅስቃሴ እንደምናስታውሰው በአማራው በኩል ሲካሄድ የነበረው የኦሮሞውን እንቅስቃሴ የደገፈበት፣ በኦሮሞ በኩል ሲካሄድ የነበረው እንቅስቃሴ ደግሞ የአማራውን የደገፈበት ሁኔታ ስለነበር ያን አደናግቶታል እና ይሄ አንድ ነው፣ አንድ መሰረታዊ ነገር ነው ማለት ነው። ሁለተኛ እየጨፈጨፈ እየገደለ በርካታ ህዝብ ነው የገደለ በኦሮሞ በአማራውን በኩል የመግደልና የመጨፍጨፍ ተግባር የህዝቡን ትግል ወደኋላ አላሉትም። አሁን የአስቸኳይ አዋጅ አውጇል። በአስቸኳይ አዋጁ መሰረት በርካታ ህዝብ አስሯል። ግን ያንን ህዝቡ ወጣቶቹ ይታሰሩ፣ በእስር ቤት ይሰቃዩ፣ ሌላ በደል ይድረስባቸው፣ ግብረ ሰዶም ይድረስባቸው የመሳሰሉት ነገር ይሁን እንጂ መንፈሳቸው አልሞተም፣ አልተዳከመም። አሁንም ያለ ስሜት እንዳለው የተፈቱት ሰዎች የበለጠ አመፅ ማለት ለየተወጋቸው። ይሄም እንግዲህ የአገዛዙ ስልት የአገዛዝ ስልት አናግቶታል ማለት ይቻላል፣ አዳክሞታል ማለት ይቻላል። እና ወደ ውስጥ ገባ ብለን ስናይ እንግዲህ በአገዛዙ በኩል ተስፋ የመቁረጥ የመከፋፈል በመካከላቸው እምነት የማጣት ሁኔታዎች ይታያሉ። ይሄም ዋናው ማዕከል በሆነው በወያኔ ድርጅት ውስጥ ጀምሮ በተለጣፊ ድርጅቶች ውስጥ ያለ ነው። ሁለተኛ በዋናው ማዕከል በወያኔ እና ደግሞ በሌሎች በተለጣፊዎች መካከል ያለው ውህደትና ግንኙነት እየተበላሸ የመጣበት የእምነት ማጣት የመጣበት ሁኔታ እንዳለ ይታያል እና በአሁኑ ጊዜ በገዢው መደብ በኩል የተለያዩ አመለካከቶች ሲደፉ ይታያሉ። በአንድ በኩል በተለይ ቁልፍ በሆነው ማዕከል በሆነው በወያኔ ድርጅት በኩል በአንድ በኩል እንዳለፈው ጊዜ ጠንከር ብለን ይህንን የአመፅ እንቅስቃሴ በኃይል አፍነን ይዘን መቀጠል መቻል አለብን፣ የበላይነታችንን ማስጠበቅ መቻል አለብን የሚሉ ኃይሎች ሲኖሩ፣ በሌላ በኩል ደግሞ የለም ትንሽ እንደው መጠነኛ የሆነ ለውጦች አስመሳይ የሆኑ ለውጦች አድርገን ሌላውን አሳትፈን የዓለም አቀፉንም ህብረተሰብ ድጋፍና የመሳሰሉትን ይዘን መሄድ መቻል አለብን፣ አለበለዚያ በዚሁ ልንቀጥል አንችልም የሚሉ እንቅስቃሴዎች ይታያሉ እና ይሄ ራሱ መዳከሙን ያሳያል ማለት ነው። ከዛ የአመፁን እንቅስቃሴ ለማፈን የተለያዩ ተግባሮች ይወስዳል። ቅድም እንዳልኩት እነዚህ ካለፉት 4 ዓመታት ጀምሮ በተከታታይ የተደረጉ ህዝባዊ አመፆች የሙስሊሙን እንቅስቃሴ ጨምሮ ማለት ነው። ከዛ የኦሮሞ ለ1 ዓመት ከተኩል በላይ ሳይቋረጥ የተካሄደ አለ። ከዛ ደግሞ የአማራው ደግሞ በጎንደርና በጎጃም በዚህ በወልቃይት የማንነት ጥያቄ ላይ ተመስርቶ የተካሄዱ እንቅስቃሴዎች አሉ። በእነዚህ ላይ እነዚህን ለማፈን ብዙ ጥረቶች አድርጓል። ህይወቱን አጥፍቷል ማለት ነው ይቻላል። ግን እነዛ እርምጃዎች ህዝቡን ከአመፅ እና ከትግል ወደኋላ ያሉበት ሁኔታ የለም። ከዛ በኋላ ይሄ በአጠቃላይ አመፁን መቆጣጠር ሲያቅተው የአስቸኳይ ጊዜ አዋጅ ነው ያወጀው እና በዚህ አስቸኳይ ጊዜ አዋጁ መጀመሪያ 6 ወር አለፈ። ከዛ ሌላ 6 ወር ቀጠለ። አሁን ወደ 9 ወር ገደማ ነው። ያመጣ ውጤት የለም። አንጻራዊ የሆነ መንገድ የተረጋጋ ሁኔታ ፈጥሯል ብሏል ሊባል ይችል ይሆናል። ምናልባት በታጋሩ በኩል የታሪክ ለውጥ በማድረግ ነው እንጂ የህዝቡን ትግል ለአንዴም ለሁሌም በማጥፋት በኩል ምንም ያመጣው ለውጥ የለም። ለዚህም ነው አሁን እንግዲህ ከ3 ወር በኋላ ሁለተኛውም የአስቸኳይ ጊዜ አዋጅ ሊያበቃለት ይችላል። ካበቃ በኋላ ይቀጥላል አይቀጥልም ሌላ የሚታይ ነገር ነው። እንግዲህ
በአንዳንድ በኩል ለመቀጠል አለበት የሚሉ አሉ በወያኔ በኩል። በሌላ በኩል ደግሞ እስቲ ደግሞ በሌላ ሁኔታ እንየው የሚሉ ደግሞ ሌሎች ክፍሎች አሉና እሱን እንግዲህ ወደፊት እናየዋለን። ግን አሁን አጠቃላይ ሁኔታውን ስንገመግም ምንም ያመጣው የለም። ቢያመጣ ኖሮ የህዝቡን የፍርሃት ድባብ የተጫነበትን ፍርሃት የበለጠ ያጠናክር ነበር። አሁን ግን ህዝቡ ቅድም ምናልባት ሳልጠቅሰው ያለፍኩት ተስፋ የሚሰጠው ሁኔታ ምንድን ነው? ህዝቡ ፍርሃቱን ተገፎለታል። ምንም አይነት ፍርሃት የለበትም። ከእንግዲህ ወዲያ ምን ሊመጣብን ነው አይነት ነገር መኖር አስጠላም በሀገራችን እያለ ነው ሰው ሁሉ እና ድፍረቱን እያሳየ ነው። በአገዛዙ ላይ ያለውን ተቃውሞ በዚህ በአስቸኳይ ጊዜ አዋጅ ሁኔታ ውስጥ እንኳን እየገለጸ ያለበት ነው። የፈለጋችሁትን አርጉን አይነት ነገር። አሁን ለምሳሌ በቅርቡ የነጋዴዎች ላይ ሰምታችሁት ይሆናል በዜና የነጋዴዎች ላይ የተጫነው በጣም የተቆለለ ግብር እሱም በመቃወም የፈለጋችሁትን አርጉን እያለ ሌላም እርምጃ እየወሰደ ያለበት ነው። ይሄ ያለ። ሁለተኛ በህዝቡ በኩል ከቃላት ተቃውሞ ወይም ደግሞ ሌላ አይነት እንቅስቃሴ ሰላማዊ የሆኑ እንቅስቃሴዎች ከማድረግ ባለፈ ደግሞ በአንዳንድ አካባቢዎችም የትጥቅ እንቅስቃሴ በራሱ በህዝቡ በገበሬው በጎበዝ አለቃ እየተደራጀ እንቅስቃሴ የሚያደርግበት ሁኔታ ነው ያለው ማለት ነው። ይህንን አምባገነን የሆነ ኃይል ለማስወገድ ትጥቃዊ እንቅስቃሴ እያደረገ ነው እና ይሄ ሁሉ የሚያሳየው ምንድን ነው? የህዝቡ የፍርሃቱ ስሜት ተገፎለታል፣ እየገፋ ነው ያለው የሚለውን ነው። እንግዲህ በአገዛዙ በኩል ከአስቸኳይ ጊዜ አዋጅ እርምጃ ውጭ በተጨማሪ ሌሎች እርምጃዎችንም ለመውሰድ ሞክሯል። ቅድም እንዳልኩት ሁለት አክራሪ ነው። በአንድ በኩል በኃይል ተቆጣጥረን ሁኔታውን በቁጥጥራችን ስር መዋል አለብን የሚል ወገን አለ። በሌላ በኩል ደግሞ የለም፣ አንዳንድ ለውጦች ህዝቡ የሚጠይቃቸውን ለውጦች ተግባራዊ እያደረግን እንሂድ የሚል ሌላ ወገን አለ እና በዛም በኩል የሚሰራ ስራ አለ። ለምሳሌ በጥልቀት መታረም የሚለው እሱ ለምሳሌ በየቦታው በተቻለ መጠን መጥፎ ማስተዳደር በደል ፈጽመዋል የተባሉትን እያነሱ ማቅረብ ወይም ከስራ ማባረር ወይም ሌላ ቅጣት ማድረግ የመሳሰሉትን ያደረጉበት ነው። ማለትም ከኃላፊነት ዝቅ ማድረግ ወይም ከፓርቲ አባልነት ማስወገድ የመሳሰሉትን ማለት ነው። ይሄ አንድ ነው። ሁለተኛ ደግሞ በአጠቃላይ የሆኑ እርምጃዎችን የመውሰድ ትምህርት መስጠት፣ ወቀሳ በራስ ላይ ማካሄድ እንዲህ የመሳሰሉትን በየስብሰባዎቹ እያደረጉ ለማስተካከል ሞክረናል ብለው የተናገሩበት ነው። ግን ይሄ ብዙም አልሰራም። አንደኛ በህዝቡ በኩል ብዙ እምነት የለም በአገዛዙ ላይ። እስካሁን ድረስ ለ20 ዓመት ሙሉ የተለያዩ ውሸቶች፣ የሐሰት የማስመሰያ እርምጃዎች ተወስደዋል እያሉ ሲሰብኩ የነበረበት ሁኔታ ስለነበረ ያ ደግሞ ውሸት መሆኑን ህዝቡ ከጊዜ ወደ ጊዜ የተረዳ ስለመጣ አሁን የሚያደርጉትንም አንደኛ ምንም አይነት በእምነት የሚቀበለው ነገር የለም በዚህ በኩል ማለት ነው። ሁለተኛ ግን ከህዝቡም ሌላ በውስጡ ላይ ደግሞ አገዛዙ ውስጥ የበለጠ መከፋፈልን፣ መጠራጠርን፣ ጥላቻን እና አንዱ በአንዱ ላይ ደግሞ ሌላ ክስ የማቅረብን እንዲህ የመሳሰሉ ነገሮች ስላመጡ ድርጅታዊ ይዘቱን የአገዛዙን ድርጅታዊ ይዘት አዳክመዋል ማለት ይቻላል። ያ ነው ጉዳቱ የመጣው እና በዚህም በኩል የወሰዳቸው እርምጃዎች ይሄን ያህል ውጤታማ አይደሉም ማለት ይቻላል። ውጤታማ ነው ማለት አይቻልም። ሶስተኛ አንዳንድ ጊዜያዊ ለውጦች ከዚህ ከተቃዋሚ ኃይሎች አኳያ እና
ምርጫና ማገዛዙ አኳያ ደግሞ አንዳንድ መሰረታዊ የሆኑትን ለውጦች ለማድረግ ከተቃዋሚዎች ጋር ድርድር የሚለው ሀሳብ አቅርቦ እሱም ድርድሩ ወቅት እንግዲህ መጀመሪያ ድርድሩንም ይፋ ሲያደርግ እንግዲህ በህዝቡ በኩል ተስፋ የተቆረጠበት ሁኔታ ስላለ ህዝቡ ከዛ ምንም የሚጠብቀው ነገር አልነበረም። ይሆናልም ብሎ ወይም ድጋፉን ወይም የሰጠበት ሁኔታ የለም ማለት ነው በህዝቡ በኩል። ሁለተኛ ደግሞ በተቃዋሚዎቹ በኩል ቢሆን አንዳንዶቹ ገና ከመጀመሪያው ይሄ ትክክለኛ እርምጃ አይደለም፣ እንደተለመደው ማወናበድ ነው፣ የፖለቲካ ፍጆታ ለማግኘት ነው እንጂ እውነተኛ መሰረታዊ ለውጥ ለማድረግ አይደለም በሚል የወጡበት ነው። አንዳንድ ጥያቄዎችን አቅርበው ተቀባይነት ስላጡ የተገለሉበት ነው። ከዛ እንግዲህ አገዛዙ ራሱ ተቃዋሚ ብሎ ያመጣቸው ብዙዎቹ ራሱ ያደራጃቸው ናቸው፣ የተለጣፊ የምንላቸው ድርጅቶች ናቸው ማለት ነው ብዙዎቹ። እና ብዙዎቹን አምጥቶ በዛ መድረክ ድርድር አደርጋለሁ በማለት እንግዲህ በድምፅ ብቻ የእነሱን ድጋፍ እያገኘ ይሄ ሀሳብ ቀርቦ ይታካሄደንበታል፣ ግን በድምፅ ብቻ ወድቋል እያለ ከዚህ አንጻር ለማጭበርበርና ለማታለል ያደረገው ሙከራ ስለነበረ ብዙም አልሄደም ማለት ይቻላል። ከህዝቡ ተስፋ የሚጠብቀው ነገር የለም እና ይሄን ይመስላል ነገሩ። እና እንግዲህ ወዴት አቅጣጫው ወዴት ነው የሚለው ለውጥ በእርግጥ መምጣቱ አይቀሬ ነው። ህዝቡ ቅድም እንዳልኩት የመጨረሻው ደረጃ ላይ ደርሷል። ምሬቱ፣ ብሶቱ በኢኮኖሚ አንፃር የሚደርስበት በደል፣ የነፃነቱ መገፈፍ፣ የመብት ማጣቱ፣ መብቱን ማጣቱ፣ ከዛ ደግሞ የክፍፍል እና የጥላቻ ፕሮፓጋንዳ፣ የጥላቻና የክፍፍል ዘመቻ በውስጡ እየተካሄዱበት የሀገሩን ህልውናም ሆነ የራሱን ማንነት ጥያቄ ውስጥ እየከተቱት የመጡበት ሁኔታ ስለነበር እነዚህ ሁሉ ተቀማጭተው ምሬቱ በጣም ከፍተኛ ደረጃ ደርሰውታል እና ማናቸውንም እርምጃ ለመውሰድ ዝግጁ መሆኑን ነው እንግዲህ የሚያሳየው መረጃ ማለት ነው። ህዝቡን በማነጋገር ወይም የህዝቡን እንቅስቃሴ በማዳመጥ የህዝቡን የልብ ትርታ በማዳመጥ ለመደምደም የሚቻለው ይሄንን ነው። እንግዲህ እዚህ ላይ ለመድረስ ብዙ ነገሮች ይፈልጋሉ። አንደኛ ህዝቡ መሪ ይፈልጋል፣ የሚያደራጀው እና ወደ ግብ የሚያደርሰው መሪ ይፈልጋል። ያንን ማግኘት አለበት፣ እስካሁን አላገኘም። ሁለተኛ ደግሞ መሪው ይሄ አጠቃላይ እንቅስቃሴው መጀመሪያ ጠቅሼው እንደነበረ ወደ አዎንታዊ ማለትም ለሀገር ለወገን የሚጠቅም ለውጥ፣ መሰረታዊ የሆኑ ለውጦች፣ የህዝቡን መብት ሊያስጠብቅ የሚችል ዲሞክራሲ ሊያመጣ የሚችል ከዛም በላይ ደግሞ የሀገር አንድነትን ሊያረጋግጥ የሀገር ሉዓላዊነትን ሊያረጋግጥ ወደሚችል ለውጥ ማራመዱ እንግዲህ እሱ ከፍተኛ ጥያቄ ነው ያለው፣ መመለስ ያለበት ጥያቄ ነው። ምናልባት አንስተውታል በስፋት የለውጥ ትግል ባለፉት 26 ዓመታት ምን ያህል ህዝቡ መስዋዕትነት እየከፈለ ጊዜም ደግሞ ለውጥ እየተቃረበ እየተመለሰ ያለበት ሁኔታ አለ እና አሁን ያነሱትን ዋና መሰረታዊ ነገሮች አይተን ካለፉት ስፔሻሊ ባለፉት 4 ዓመታት ጀምሮ ከፍተኛ ህዝባዊ ትግል እየተካሄደ ነው እና ይህንን ህዝባዊ ትግል አሁን ያለንበት ደረጃ ላይ ደርሰናል። ግን ብዙ ጊዜ ስርዓቱ ይህንን ህዝባዊ ትግል እየቀለበሰው ህዝቡ መከራና ችግር እየጨመረ ሄደበት ሁኔታ አለ። ይሄ አሁን ያለው የተያዘው ህዝባዊ ትግል ወያኔ በአስቸኳይ ጊዜ አዋጅ በአፈና ሊቀይርበት የሚችል ሁኔታ ያለ ይመስሎታል ሲያወት ይህን ሁኔታ ከህዝቡ ውስጥ ደግሞ ይሄን ሁኔታ እንዳይቀለበስ ምንድን ነው የሚጠበቁ ነገሮች አሉ? ቅድም እንዳልኩት ነው እንግዲህ እስካሁን ድረስ የተወሰዱት እርምጃዎች መሰረታዊ ለውጥ ነው ህዝቡ የሚፈልገው። አሁንም መብትና ነፃነት እንዲረጋገጥለት ይፈልጋል። ከፖለቲካው አንጻር
ሁለተኛ የሀገሩ አንድነት እንዲጠበቅ ይፈልጋል። ሶስተኛ የኢትዮጵያ ሕዝብ ከተለያየ ቋንቋ የሚናገር የተለያየ ሃይማኖት ያለው የተለያየ ብሔርና ብሔረሰብ አንድ ላይ ሆኖ ነው። ይሄ ነው በኢትዮጵያዊነቱና ይሄ እንዲናጋበትም አይፈልግም። እዚህ ላይ በጣም ቁርጠኛ የሆነ አቋም እንደወሰደ ይታያል በህዝቡ በኩል ማለት ነው። እንግዲህ በአገዛዙ በኩል እንዳልኩት ነው። አሁን ሁሉንም አይነት እርምጃዎች ወስዷል። የኃይሉንም ወስዷል። በግድያ ከ4000 ሰው በላይ ሞቷል። እንግዲህ አሁን በቅርብ ጊዜ እንኳን ከ40,000 ሰው በላይ እስር ቤት ገብቷል። ወጣቶች 40,000 ወጣቶች በላይ ማለት ታጋዮች በላይ የተወሰኑት እየተፈቱ አሁንም እስር ቤት የሚሰቃዩ አሉ። የፖለቲካ መሪዎች፣ የሲቪክ ማህበራት መሪዎች ለምን አገዛዙን በተለያየ መንገድ ወቀሳችሁ ወይም የተለየ አመለካከት አስተላለፋችሁ ተብሎ የታሰሩና የተደበደቡ አሉ። የተደበደቡ ያሉ ማለት ነው አሁንም እስር ቤት እና ይሄ ሁሉ ሁኔታ እየደረሰበት ግን ትግሉን አላቆመም። አሁንም እኮ የአስቸኳይ ጊዜ አዋጅ ውስጥ ነው ያለው። ግን በዚህ በአስቸኳይ ጊዜ አዋጁ ተቃውሞውን እየገለጸ ነው፣ በይፋም ባይሆን ማለት ነው። እና እንግዲህ ከዚህ በላይ ምን አይነት እርምጃ ይወስዳል ነው። አሁንም ቢሆን በሰው ዘር ማጥፋት ወንጀል ሊከሰስ የሚችል አገዛዝ ነው። ከዚህ የበለጠ ደግሞ ቢሄድ የበለጠ ሰው ሊገድል እና ሊጨፈጭፍ በቀላሉ የሚታይ አይደለም። ይበል በዓለም አቀፍም ደረጃ ቢሆን ማለት ነው። እና ብዙ ሊገፋበት የሚችል አይደለም የኃይሉን ጉዳይ። ግን አሁንም ኃይሉን በማጠናከር ለመቀጠል ይሞክራል። ይሄ ሁኔታ እንዳይኖር ህዝቡ መደራጀት አለበት እና በዚህ ደረጃ ህዝቡ በማደራጀት በማታገል ደረጃ በኩል ያሉ ኃይሎች እንግዲህ ራሳቸውን እንደገና መገምገም መቻል አለባቸው ማለት ነው። ራሳቸውን ገምግመው በአዲስ መልክ አጠናክረው ህዝቡ ለሚፈልገው ራሳቸው ለሚፈልጉ ሳይሆን ህዝቡ ለሚፈልገው ስርዓት የዲሞክራሲያዊ ስርዓትና የሀገር አንድነት መጠበቅ መታገልና ማታገል አለባቸው የሚል ነው። አሁንም ትምህርቱ ይሄ ነው። ከዚህ በፊትም ይሄ ትምህርት ተወስዶ ተግባራዊ ቢሆን ኖሮ እስካሁን ድረስ ለዚህ አገዛዝ ህይወት ባልሰጠነውም ነበር፣ በአጭሩ ይቀጭ ነበር ማለት ነው። በጣም ገና ሲገባ ጀምሮ ገና ከስልጣን ሲይዝ ጀምሮ እየተካሄዱ ያሉ እንቅስቃሴዎች ነበሩ። ትምህርት ለመስጠትም ተሞክሯል። በእኛ ድርጅት በኩል ይሄን አድርገናል። ይሄ አገዛዝ አጭበርባሪ ነው፣ ዲሞክራሲያዊ አይደለም፣ ማስመሰያ ነው፣ ነፃ ፕሬስ እያለ ለማስመሰል ነው እንጂ እውነተኛ የህዝቡን አመለካከት አስተሳሰብ የሚያንጸባርቅ ያለውን አገዛዝ ደግሞ በደንበኛ የሚወቅስና ትክክለኛውን መንገድ የሚያሳይ ሚዲያ በነፃነት እንደማይንቀሳቀስ ግልጽ ነበር ማለት ነው። እና የሆነው ይሄ ነው። ለመጀመሪያ ጊዜ በጣም በርካታ ሚዲያ ኃይሎች ያሉ የፈለጉትን ይናገሩ ተባለ። ገና ከተወሰነ ጊዜ በኋላ ያው እንደተባለ በጣም ብዙዎቹን የመጣበት ይሄን እንደ ምሳሌ ነው ያመጣሁት እና ሌሎቹንም በሌሎችም መስኮች የሚካሄዱትን አስተዳደር ሆነ በሌላ አምባገነን አገዛዝ ነው፣ ዴሞክራሲያዊ አይደለም፣ የህዝብ መብት የሚጠብቅ አይደለም እና በትክክል ዴሞክራሲያዊ ስርዓት ሊመጣ የሚችልበትን ሁኔታ እንፍጠር የሚል ኃይሎች ነበሩ። የእኛም ድርጅት አንዱ ነው እና ከዛ ትምህርት አልተወሰደም። ፖለቲካ ሁሉ የሚሳተፍበት በውስጥም በውጭም ያለው አመለካከቱ የተለያየ ነበር። በውስጥም ያው በምርጫ ስልጣን እንይዛለን በሚል ብዙ ድርጅቶች ተመዝግበው እየታገሉ ነበር ናቸው። ግን የእነሱን ሁኔታ ስንገመግም ዓላማቸውን ብዙም ወደ ግብ ሊያደርሱ እንዳልቻሉ ግልጽ ነው ማለት ነው። ትክክለኛ ዓላማ ያላቸው፣ ሁለተኛ ያን ዓላማ ደግሞ ዝም ብሎ ስልጣን ለመያዝ ብቻ ስለነበር ከስርዓት ለውጥ ባሻገር
እነሱ የሚፈልጉ ስልጣን መያዝ ብቻ ስለነበር ይሄም የትም ሊደርስ አልቻለም። ወያኔ በቀላሉ ስልጣን የሚለቅ ስላልሆነ ማለት ነው። እና እዚህ ላይ ነው እንግዲህ መገምገም የሚያስፈልገው። ከውጭም በኩል ብዙ ኃይሎች ለራሳቸው መጠቀሚያ ዓላማ ነው የሚገቡት እንጂ በአንድ ላይ ሆኖ ስርዓትን የመለወጥ እና ለህዝቡ ደግሞ መብትና ነፃነትን ለማረጋገጥ የሚያረጋግጥ ስርዓትን ለማምጣት እንዲሁም ደግሞ የሀገር አንድነትን የሚያስጠብቅ እውነተኛ ስርዓትን ለማምጣት ስራው ሲሰሩ አይታይም። እና ይሄ አንዱ ትልቅ እንቅፋት ነው። ይሄ መወገድ አለበት፣ ይሄ መገምገም አለበት እንላለን። እንግዲህ ምናልባት አሁን ሌላኛው ጥያቄ ወስዶት ወደ ድርጅቱ ወሰዱትና የኢትዮጵያ ህዝባዊ ፓርቲ ከ40 ዓመታት በላይ በመስዋዕትነት የታጀበ የትግል ልምድ ያለው ድርጅት እንደሆነ በኢትዮጵያ ፖለቲካ ህይወት ውስጥ ግንባር ቀደም የሆነ ድርጅት እንደሆነ ይታወቃልና ኢህአፓ አሁን ባለው ህዝባዊ ትግል ውስጥ ያለው ድርሻ ምንድን ነው? ምንስ እየሰራ ነው? የሚለው እስቲ በዛ ላይ አይ ኢህአፓ እንግዲህ ረጅም ጊዜ እንደተባለው ነው። ከ40 ዓመት በላይ 2-3 ስርዓቶችን ታግሏል ማለት ይቻላል። ፓርቲው ከመመስረቱም በፊት የነበረ ስርዓት አለ። በጣም አጭር ጊዜም ቢሆን ፓርቲው ከተመሰረተ ከ2 ዓመት በኋላ የተገረሰሰ ስርዓት ማለት ነው የንጉሱ ዘመን። የእሱንም ስርዓት ታግሏል ማለት ይቻላል፣ አትሊስት በአመለካከት ደረጃ። ከዛ በኋላ ደግሞ በመሀል የነበረውን የደርግ ስርዓት ታግሏል። አሁንም ደግሞ በወያኔ ጠባብ ቡድን ስልጣን ከያዘ በኋላ እየታገለ ነው። በእነዚህ 40 ዓመታት ውስጥ የትግሉ ድርሻ ከፍተኛ ነው። ከፍተኛ መስዋዕትነት ከፍሏል። ብዙ ጉዳትም ደርሶበታል። አንዴ ትግሉ ከፍ ዝቅ ሲል ይበል እንጂ ለ40 ዓመታት ያህል በጽናት ሲታገል ቆይቷል። በጽናት ሲታገል ቆይቷል እና በአሁኑም እንቅስቃሴ እንግዲህ አሁን የኢትዮጵያ ትግል በሚባልበት አሁን በኢትዮጵያ በተጨባጭ ባለበት ትግል ውስጥም በሀገር ውስጥ አባላቱን አደራጅቶ እያታገለ ነው፣ እያንቀሳቀሰ ነው፣ አቅጣጫ እየሰጠ ነው። የሬዲዮ ጣቢያ አለው። በሬዲዮ ጣቢያ አማካይነት የትግሉን ምንነት ከአገዛዙ ማንነት ጀምሮ ምን እያደረገ ነው ከሚለው ጀምሮ ይህ አገዛዝ እንዴት ሊወገድ ይችላል፣ ምን ማድረግ አለብን የሚሉትን አቅጣጫዎች በመስጠት ከፍተኛ አስተዋጽኦ እያደረገ ነው። ያው በአሁኑ ወቅት በዓለም አቀፍ ደረጃ የሚተላለፈው የፍኖተ ዲሞክራሲ ሬዲዮ አለ። በሀገር ውስጥ በሳተላይት አማካይነት፣ ውጭ ሀገር ደግሞ በስልክና በኢንተርኔት እና በሌላ በዚህ በአፕሊኬሽን በምን አማካይነት በአጠቃላይ ለህብረተሰቡ አገልግሎት እየሰጠ ነው። በዚህ በኩል ማለት ነው ከዜናና የፖለቲካ አቅጣጫ ከመስጠት አኳያ፣ ትንተናዎችን ከማድረግ አኳያ እያደረገ ነው። ይሄ አንድ ነው እንግዲህ በአንደኛው መስክ ነው። በሌላው በኩል በተለያየ ጊዜ ጥሪ አድርጓል። በነገራችን ላይ ኢህአፓ በአሁኑ ወቅት የሚታገለው ስልጣን ለመያዝ አይደለም። አንድ የፖለቲካ ድርጅት የሚመሰረተው በእርግጥ ስልጣን ለመያዝ ነው። ግን እኛ ሀገር ስልጣን ስንል እንዴት ነው የሚያዘው የሚለው ጥያቄ ይመጣል። ጊዜ ስልጣን በኃይል መያዝ ይቻል ይሆናል ወያኔ እንዳደረገው። ያ አይነት ስልጣን ግን ለሀገርም ለወገንም ለህዝቡም አይበጅም። የሚጠቅመው ያው ስልጣን የያዘውን ቡድን ብቻ ነው፣ ሌላ ነገር የለም። ይሄ አንድ አይነት የስልጣን መያዣ መንገድ ነው። ሁለተኛው ደግሞ በህዝብ ምርጫ ነው። ዲሞክራሲ በሰፈነበት ስርዓት ውስጥ ህዝብ የፈለገውን ወደ ስልጣን የሚያወጣበት የፈለገውን የሚያወርድበት ሁኔታ ከተፈጠረ የፖለቲካ ድርጅቶች ያላቸውን ፕሮግራም አቅርበው ለህዝብ ይሄ ይበጃል ብለው ተሳትፈው ተወዳድረው
በህዝብ ምርጫ የሚቀርቡበት እና ኢህአፓ በዚህ አይነት መንገድ ለህዝብ ስልጣን ለህዝብ ምርጫ ራሱን አቅርቦ ከሌሎች ጋር ተወዳድሮ ለሚመረጥበት ስርዓት ፍላጎት ቢኖረው ዓላማው ይሄም ቢሆን ማለት ነው። አሁን ግን ያለው ትግል ስልጣን ለመያዝ መሆን የለበትም። አሁን ያለው ትግል ዋናው ለህዝቡ መብት የማረጋገጥ ጉዳይ ነው። ወደዚህ ወደ ስልጣን ፖለቲካ ድርጅቶችን ወደ ስልጣን የማምጣት መብቱ ህዝብ እንዲረጋገጥለት ማድረግ ነው። ስለዚህ ያንን ለማድረግ ደግሞ መጀመሪያ አምባገነን ስርዓትን ማስወገድ ይጠይቃል። አንድ ይሄ ነው። ሁለተኛ ደግሞ ወደዛ ስርዓት ለማምጣት ሽግግሩ ምን መሆን አለበት፣ ምን ነገሮች መሟላት አለባቸው፣ ከህገ መንግስቱ ጨምሮ እንግዲህ ማለት ነገሮች አሉ። እዛ ውስጥ ወደ ዝርዝር አልገባም። እነዛ መሰረቶች እንዲጣሉ መደረግ አለበት። ይሄ ነው ትግላችን አሁን መሆን ያለበት። የሁሉም የፖለቲካ ድርጅቶች ትግል ይሄ መሆን አለበት ብለን ነው እኛ የምናምነው እና ይሄን ነው የሚታገለው፣ ለዚህ ነው የሚታገለው ማለት ነው። ይሄን ለማድረግ አንድ ድርጅት ብቻውን ታግሎ ወደዛ ሊያደርስ አይችልም የሚል እምነት አለ። በተለያየ መንገድ የሚደራጁ ድርጅቶች፣ ፖለቲካ ድርጅቶች አንድ ላይ ህብረት ፈጥረው በዚህ ዓላማ ማለት መጀመሪያ ዓላማቸው መሆን ያለበት ለህዝቡ ዲሞክራሲያዊ ስርዓትን መመስረት ነው፣ ነፃነትና መብትን ማጎናጸፍ ነው። በቃ በዚህ ላይ አቀረው ማጎናጸፍ ነው። ይሄ አንድ ነው። ሁለተኛ ደግሞ የሀገራቸውን ልዑልና ማስጠበቅ ነው። የሀገር ልዑልና ሊጠበቅ የሚችለው ደግሞ በውስጣዊ አንድነትና ውህደት ሲኖር ነው። አሁን ወያኔ የሚያደርገው የጥላቻና የክፍፍል እንትን የሀገር አንድነትን ጥያቄ ውስጥ እያስገባ ነው። እሱን ስልጣን ላይ ለማቆየት ሊረዳ ይችላል ህዝቡ ሲከፋፈል። ግን በሌላ በኩል ደግሞ ህዝቡ በጥላቻና ክፍፍሉና ጥላቻው እየሰፋ ሲሄድ ደግሞ ራሱ የሀገር ህልውና አደጋ ውስጥ ይወድቃል እና ይሄንን ለእነዚህ ለሁለቱ ዓላማ የሀገር አንድነትን ማስጠበቅ ልዑልናን ማስጠበቅ፣ ሁለተኛ የህዝቡ መብትና ነፃነትን ማስጠበቅ በሚለው ዓላማ ስር ሁሉም ተሰባስቦ ኃይሉን አነባብሮ አደራጅቶ አምባገነን አገዛዝን ለማስወገድ መታገል አለበት የሚለው የእኛ እምነታችን ነው። በእምነትም ብቻ ሳይሆን በተግባር ላለፉት 20 ዓመታት ብዙ ሙከራዎች አድርገናል። የህብረት እንቅስቃሴ እንዲደረጉ የኢድሃቅ አለ፣ ህብረት አለ፣ እንደማስታወስ ፓሪስቱ ብዙ አሉ እና እነዚህ ጥረቶች በተለያየ መንገድ ግንዛቤን በማጣት ወይም በመዳከም ተስፋ በመቁረጥ ወይ በመሳሰሉት ምክንያቶች እየተዳከሙ ቢመጡ ሊዳከሙ ባይሆኑም ግን በዚህ ላይ ተስፋ መቁረጥ አያስፈልግም የሚል እምነት ነው ያለ። አሁንም ይሄ ሙከራ መደረግ አለበት ባይ ነኝ። ምናልባት አሁን ቅድም ያነሳሁት ድርጅቱ አሁን በዚህ ባለው ህዝባዊ ትግል ላይ ምንድን ነው እያደረገ ያለው የሚለውን በተለይ አሁን በሰሜኑ ሀገራችን ክፍል የሚደረግ በጎበዝ አለቃ የሚያደርገው ትግል አለ፣ መሪ የለም የሚል ጥያቄ ይነሳል። ኢህአፓ ካለው ልምድና ተመክሮ አንፃር አሁን ያለውን ህዝባዊ ትግል በማገዝ ደረጃ ምናልባት እንደ አድማጮችም ፕሮግራሙ ተከታታዮችን የተገነዘቡት ምንድን ነው እየሰራ የሚለው ምናልባት እዛ ላይ ወደላ ጥያቄዎች ይሄ ብዙ ጊዜ ይነሳል። ባለፈው ህዝባዊ አመፅ በተደረገበት ወቅት ብዙዎቹ በድርጅቱ ደረጃ ምን ተሰርቷል ወይም ድርጅቱን ወይ ያካሄደው ያደረገው የሚሉ ጥያቄዎች ብዙ ተነስተዋል። በእኛ በኩል ቅድም እንዳልኩት ነው። በድርጅት ደረጃ ሀገር ቤትም በውጭም ፓርቲው ድርጅታዊ ጥንካሬ እንዲኖረው ያልተቋረጠ ጥረት ነው የምናደርገው። ምክንያቱም ታጋይ ኃይል ማፍራት አፍርቶም ደግሞ ያንን ኃይል ለትግል ማሰለፍ ቀላል ነገር አይደለም። ትኩረት መደረግ ያለበት ለወገን የሚያስቀድም ዜጋ ማፍራት አስፈላጊ ነው እና በዛ ነው ጥረታችን የምናደርገው። ከዚህ በፊት የኢህአፓ አባላት ብዙ መስዋዕትነትን የከፈሉት ለግል ጥቅም ወይም ለስልጣን ወይም ለሌላ አይደለም። ስልጣንም ቢሆን በቀላሉ ማግኘት ይቻል ነበር።
ብዙዎቹ ምሁራንም የነበሩ ችሎታም የነበራቸው ነበሩ ማለት ነው። ግን ያ አልነበረም። ሀገርና ወገን ነው ዋናው እና መስዋዕትነትንም ስቃይንም መከራንም ህይወታቸውን የሚሰጡትና አሁንም ወጣቱ ትውልድ የሚተካው ትውልድ ሀገሩንና ወገኑን እንዲያስቀድም በእኛ በኩል ጥረቱ ይቀጥላል። ሁላችንም የምናደርገው ነውና በፊት በነበሩት እንቅስቃሴዎች እንግዲህ የእኛ አባላት ተሳትፈዋል። በተሳትፎ ደረጃ እኛ ያደራጀነው ነው እኛ ያነሳሳነው ነው ለማለት አይቻልም። ብለንም አናውቅም፣ እንደሱ አንልም። ግን በሌላ በኩል የእኛ አባላት የተሳተፉበት ነው። ከዚህ በፊትም በነበሩት እንቅስቃሴዎች በ97 ምርጫ ሆነ በሌላ ብዙ አባሎቻችን ያሉትም የነበሩትም አባሎች ማለት ነው የተሳተፉበት ነው። አሁንም በዚሁ አይነት መንገድ አለ። በዚህ በጎበዝ አለቃ በሚደረጉት እንቅስቃሴዎች ድጋፋችን እንሰጣለን፣ ድጋፋችን እናደርጋለን። ተሳትፎ የሚያደርጉ ይኖራሉ። ግን ያ መጠናከር መቻል አለበት። ወደ ተደራጀ ኃይል መሄድ መቻል አለበት። የትጥቅ ትግሉን ብቻ ሳይሆን በህዝባዊ ደረጃ በህዝባዊ መልክ የሚነሱ አመጾች ሁሉ አንድ ላይ ተቀነባብረው መሄድ አለባቸው የሚል እምነት ነው ያለን። እኛ በእኛ በኩል የራሳችንን ድርሻ እየተወጣን እንወጣለን። ወደኋላ የምንልበት አይደለም። ብዙ መስዋዕትነት የከፈልነው እንዲሁ ለስም ወይም ለጉራ ሳይሆን የሀገራችን ወደ መልካም የአስተዳደር ስርዓት የምትጓዙበትን ሁኔታ ለመፍጠር ነውና እንዲሁ በቀላሉ የምንተወው አይደለም ማለት ነው። ብዙ መስዋዕትነት። ስለዚህ አሁንም ያ እየተደረገ ነው። ምናልባት አሁን ካነሳን ይሄንን ማለት ነው የተነሳውን ህዝባዊ ተቃውሞና ትግል በተመለከተ ሲነሳ የህዝቡ በብዛት ነው ወደ ወጣው በሁለቱ ጎንደርና ጎጃም ሌላው ክፍለ ሀገር ማለት ነው እና አብዛኛው ህዝብ ወጣ ወደ ሞት ከተማ ከዛ ወደ ጎበዝ አለቃ። ይሄ ሁሉ እንትን የለውም ማለት ነው። ይሄ የሚመራው የለም ብለን ደፍረን ለመናገር ያስችላል። እንግዲህ ለሱ ነው እኮ በቅድም ያልኩት በዚህ በተለያየ መንገድ ለህዝብ የምናደርጋቸው ቅስቀሳዎች እና በሬዲዮ እና በሌላ መንገድ የምናስተላልፈው መልእክቶች በሙሉ ትግሉን የሚያነቃቃና የሚያጠናክር እንዲሆን እና አሁን የሞት ከተማ ማለት ቀደም ብሎ ስንናገርበት የነበረ ነው። በ97 ምርጫ ጊዜ በደንብ አድርገን አንዱ የትግል አካል ቢሆን የበለጠ ውጤታማ ሊሆን ይችላል የሚል ነው። በእርግጥ ሁልጊዜ ውጤታማ ነው ለማለት አይቻልም፣ ግን ያለውን አገዛዝ ሊያዳክምና ሊያናጋ የሚችል ስለሆነ መወሰድ አለበት በሚል ነው ብለን ተናግረናል እና ይሄንን ተቀብለው ታጋዩ ተግባራዊ አድርጎታል። በጎንደር በጎጃም በተለያዩ ከተሞች ማለት ነው። እንግዲህ በተወሰነ ደረጃ ሲደረግ ደግሞ ለረጅም ጊዜ ከቆየ ራሱ ሊከፍልሽ ይችላል እና ታክቲኮች ይሄ ብቻ ሳይሆን የተለያዩ የትግል ታክቲኮች እንደ ሁኔታው እየተቀያየሩ መደረግ አለባቸው የሚሉ ይሄንን በምናደርገው ቅስቀሳ በምናደርገው አቅጣጫን የማሳየት መልእክቶች አገናዝበናል፣ አስተላልፈናል እና ያንን ተቀባይነት ወስደው ያደረጉታል። የጎበዝ አለቃ የሚለውን ራሱ በጎበዝ አለቃ የተደራጁ መታገል የሚለው ይህንን ያስተላለፈ ነው መልእክት ነው እና በዚህ ደረጃ አስተዋጽኦ አድርገናል። ግን ያንዳንዱ የጎበዝ አለቃን አደራጅተናል፣ በእኛ ስር ነው ወይም እኛንን የምንመራው የሚለው እንትን የለንም፣ ክሌም የለንም። በዛ ደረጃ ላስቀጥል። የተከበራቸው ፕሮግራማችን ተከታታዮች ውይይቱን ያዘጋጀው የሲያትል የፍኖተሰላም ኢትዮጵያ ሬዲዮ ከህብረት ቴሌቪዥን ጋር በመተባበር ነው። የክብር እንግዳችን የኢትዮጵያ ህዝባዊ ፓርቲ ከፍተኛ አመራር አባል አቶ ፋሲካ በለጠ ናቸው። ወደ ህብረት ጥያቄ ልውሰዶት እና አምባገነን አገዛዝ ባለበት ሀገር ውስጥ እንደ ወያኔ ማለት ከፋፋይ ህዝቡንና ሀገሩን እያራቆተ ከፍተኛ መከራና ችግር ውስጥ የከተተው ህዝብ ባለበት በተለይ ታጋዩ ክፍል
የተለያዩ ህብረቶች አሁን ቅድም እንዳነሱት ተሞክሯል። የህብረት ትግል ወሳኝ ነው ለለውጥም እንደገና ደግሞ የተሻለ ስርዓትም ለማዋለድ እና በምን አሁን ያለውን ችግር የሚመጥን አሁን ሀገሪቱ የገባችበትን ችግር የሚመጥን ህብረት ለማድረግ ከተቃዋሚው መጀመሪያ ምን ይጠበቃል? በኋላ በሚቀጥለው ወደ ህዝቡ ነው እንሄዳለን እና ከተቃዋሚ ያሉት ምን ይጠበቃል? ምንድነው መደረግ አለበት? በተለይ የተሞከሩትን ሙከራዎች አንስተናል። ይላል ፓኪስታን ፓሪስ እስከ ሰላም መማሪያ ድረስ ተሞክሯል። ውጤት የላቸውም፣ ውጤት አልሰጡም ለማለት ሳይሆን የሰጡት አስተዋጽኦ ይኖራል። ግን ይሄ አሁን ያለበትን ህዝብ ችግር ግምት ውስጥ አስገብቶ ለውጥ ላዋለድ የሚችል ኃይል ጠንካራ ኢትዮጵያዊ የሆነ ኃይል ህዝቡ ይፈልጋል ነውና ምንድን ነው ድርጅቱ ከሌላው ምንድን ነው የሚጠበቀው? ይሄ የሚለው ነው። እስቲ በዚህ ላይ እሺ፣ እንግዲህ እዚህ ላይ ሰፋ ያለ ነው ግምገማ መደረግ ያለበት። በአሁኑ ወቅት በጣም በርካታ የፖለቲካ ድርጅቶች አሉ። በወያኔ ደረጃ የሚቋቋሙትን የተለጣፊ ድርጅቶች ለወያኔ ብቻ ለራሳቸው ለጥቅማቸው ያደሩ እነሱን እንተውና እነሱ ባሉበት ይቀመጡ፣ ያው የገዢው ክፍል አባላት ናቸው ማለት ይቻላል። ግን ከእነሱ ውጭ ያሉት እውነተኛ ለህዝብ የቆሙ በርካታ ድርጅቶች አሉ፣ በውስጥም በውጭ። በውስጥ በኩል በህጋዊ መንገድ ተመዝግበው መስሏቸው ማለት ነው መስሏቸው ያለው ኃይል የሚያሰራቸው ቅድም መጀመሪያ እንደጠቀስኩት የሚያካሂዳቸው የፈጠራቸውም ስርዓት ሆነ የአሰራር ስርዓት ማለት ነው እና ደግሞ የሚያራምዳቸውን ፖሊሲዎች እውነተኛ ናቸው ብለው የተቀበለው መጀመሪያ የተመዘገቡ አሉ። እንግዲህ ስላልሞክረው ብለው እና እንግዲህ በሀገር ውስጥ ያሉት በርካታ ናቸው በህጋዊ መንገድ ተመዝግበው የሚሰሩ። ግን እነሱ ምን ያህል ነው ውጤታቸው? ይህን ለራሳቸው ለሚሉትም ዓላማ ማለትም በምርጫ ስልጣን መያዝ ለሚለውም ዓላማ ምን ያህል ሰክሰስፉል ሆነዋል? ምን ያህል ውጤታማ ሆነዋል ዓላማቸውን ለማራመድ? ወይስ አሁን ተስፋ የሚሰጥ ሁኔታ አለ ወይ ብሎ መገምገም ያስፈልጋል። እና ያ አልሆነም። እንደማይሆን ግልጽ ነው። በ97 ጊዜ ትንሽ ጭላንጭል ታይቶ ነበረ። ግን ደግሞ በእኛ በኩል በእርግጠኝነት እንደማይሆን እናምንበት ነበር እና አማራጭ የትግል ይዘቶችን ሁሉ እየመከርን የነበረበት ነው። የሚሰማን ጠፋ እንጂ እና አሁንም አይሆንም። ይሄ አንድ ያለ ሁለተኛ ራሳቸውን ህልውናቸውን ማስጠበቅ ብዙዎቹ አቅቷቸዋል። ምክንያቱም በይፋ ተመዝግበው በሚንቀሳቀሱበት ወቅት አባሎቻቸው ይፋ ናቸው፣ አመራሩ ይፋ ነው። ሁለተኛ ሰርገው ያስገቡባቸዋል በአመራር ደረጃ ላይ ማለት ነው እና ውስጣቸውን እርስ በርስ ማጣላት፣ ቅራኔ በመፍጠር ውስጣዊ ቅራኔ ለማፍረስ እና ለማበጣበጥ ይሞክራሉ። አድርጓልም፣ ውጤትም አግኝቷል። ከገመገምን እንደዛ። ከዛ ሌላ አባሎቻቸው በይፋ ነው የሚመዘገቡት። አባሎቻቸውን አንድ ባንድ እየቀረበ እያስፈራራ ወይም ከዛ ያስወጣል ወይም ኢንፎርሜሽን ይሰበስባል ወይም ሌላ አይነት ነገር ያደርጋል ማለት ነው እና በአጠቃላይ አገር ውስጥ በይፋ ህግ አለ ብለው የተመዘገቡ ድርጅቶች ሁሉ እንዲህ አይነት ችግር ውስጥ አሉ እና እነሱ እንግዲህ መመርመር አለባቸው። አደረጃጀታቸውንም ራሱ መገምገም አለባቸው። በይፋ ብቻ ይሆናል ወይስ ሌላ አይነት አማራጮች ከህቡ ጋር ህቡዊ አደረጃጀት ከመከተል ጋር መሆን አለበት የሚለውን መገምገም መቻል አለባቸው እንጂ አሁን ባለው ሁኔታ የትም እንደማይደርስ ግልጽ ነው ማለት ነው። ይሄ አንድ ነው። ይህንን በደንብ መገንዘብ ያስፈልጋል። ሁለተኛ አሁንም ቢሆን እሱ የሀገር ቤትንም የውጭንም ይመለከታል። ይሄ በምርጫ ብቻ ስልጣንን ይዛለሁ የሚለው እንትን ከዚህ አገዛዝ አይጠበቅም። አሁን ባለው ምንም አይጠበቅም እና ኢቨን መመዝገቡና መንቀሳቀሱ ህዝቡን ለማደራጀትና ሁኔታውን በተለያየ አደረጃጀት መልክ ማለት ነው በይፋ ሳይሆን እንደቀድሙ ግን
ለዛ ይጠቅማል ካልተባለ በስተቀር በእውነት ሀገር ውስጥ ብዙ ተመዝግቦ ብዙ እንቅስቃሴ ለማድረግ የማይቻልበት ሁኔታ ነው ያለው። ይሁን ከነሱን እንኳን ወያኔን እንኳን በጣም ብዙ ተቃውሞ የማያደርጉ ማለት ነው መሀል ቤት የሚፈልጉ መሪዎች እንደ ዶክተር መራራ አይነት ወይም እንደሌሎ እንደ ገርባ እስር ቤት ያሉበት እና በእስር ቤት የተሰቃዩ ያሉበት ሁኔታ ነው ያለውና እነዚህ ሰዎች በሌላ አይነት መንገድ ወያኔ ሊከሳቸው ይሞክራል። ሽብርተኛ ምን እያለ ግን አይደለም። እነሱ ምናልባት መሀል ቤት ሆነው አስማምተው ለመሄድ የሚፈልጉ የነበሩ ናቸው ማለት ይቻላል። ከሚያደርጉት ከሚሰጡት ሲያካሄዱት ከነበሩት ተግባሮች በመነሳት ማለት ነው እና ይሄ አለ እና በዛ በኩል ብዙ ተስፋ የሚሰጥ አይደለም፣ ግን መካሄድ አለበት የሚል ነው የእኛ። በውጭ በኩል የተለያዩ ድርጅቶች አሉ። እዛ ውስጥ መገምገም አልፈልግም፣ ግን አንዱ ያልሆነ ነገር ምንድን ነው? አሁንም ቢሆን አንደኛ እያንዳንዱ ድርጅት የሚንቀሳቀሰው ድርጅት ራሴ ብቻ ነፃ አወጣለሁ ወይም ደግሞ በራሴ መንገድ እሄዳለሁ የሚል እምነት ያለው ይመስላል። ምክንያቱም ሁሉም በየፊናው ነው የሚንቀሳቀሰው። ሁሉም እኔ የበላይ ነኝ ባይ ነው። አብዛኛው ማለት ነው። አብዛኛው ሁሉም ለማለት ሲከብደኝ ይሆናል፣ ግን አብዛኛው። ከዛ ደግሞ በርከት ያሉ ድርጅቶች አሉ ሌሎችን በማጥላላት በማንኳሰስ ወይም ደግሞ ሌሎቹ ላይ ቅቤ በመቀባት ራሳቸውን ወደፊት ለመግፋት የሚፈልጉ ማለት ነው። የህዝብ ተቀባይነትን ለማግኘት ሲሉ ሌሎችን እንግዲህ ያ ሁሉ የሚያሳየው ምንድን ነው? እኛ ብቻ ነን የሚል ነው። ይሄ ደግሞ አይደለም፣ ቢሆን ሊፈጠርም አይችልም። አንድ ይሄ ችግር አለ። ይሄን አመለካከት ሁሉም ገምግሞ ማስተካከል መቻል አለበት። ቅድም ባልኩት መንገድ አንደኛ ማንም ድርጅት ብቻውን የትም ሊደርስ አይችልም። ማንም ድርጅት ማለት ነው። እርግጥ ጠንካራ ድርጅቶች ሁልጊዜ ይወጣሉ፣ የታወቀ ነው። በህዝብ እምነት በህዝብ አመኔታ እያየ የሚያካሄዱትን ትግል ለራሳቸው ሳይሆን ለሀገር፣ ለራሳቸው ጥቅም ሳይሆን ለሀገር ራሳቸው መስዋዕትነት የሚያደርጉትን እያየ ሊከተላቸው የሚችል ኃይሎች ይኖራሉ። ምንጊዜም የታወቀ ነው። ግን ሁሉም ግን ማየት መቻል ያለበት ከሌሎቹ ጋር ተባብሮ በአንድነት መታገል የሚለው ነው እንጂ ብቻ እኔ ብቻ ነፃ ላወጣ እችላለሁ የሚለው አመለካከት ማስወገድ ያስፈልጋል። ይሄ ገና ነው መደረግ አለበት። አንድ ሁለተኛ በድርጅት በኩል የተለያየ አለ። የብሔር አቀፍ እንቅስቃሴዎች አሉ፣ ደግሞ የብሔር እንቅስቃሴዎች አሉ። በብሔር ብሔረሰብ ላይ የሚደረጉ እንቅስቃሴዎች ማንም ሰው በምንም አይነት መንገድ መደራጀት ይችላል፣ ችግር የለውም። ለነገሩ ፖለቲካዊ ይዞት ኖረውም አልኖረውም ማለት ነው። ግን የአንድ አካባቢ ብሔረሰብ እንዲህ አይነት ጉዳት ደርሶብኛል እና በጋራ መከላከል አለብኝ ብሎ ሊደራጅ ይችላል፣ ችግር አይደለም። ያንን በደል ለመቃወም እና ለመከላከል እስከሆነ ድረስ ማለት ነው። ግን እሱ ብቻ በቂ አይደለም። ወይም ደግሞ እሱን ተመስርቶ ሌሎች የሚደረጉ ነገሮች ደግሞ አፍራሾች ናቸው። ያንን ግንዛቤ ውስጥ መጣል ያስፈልጋል። ኢትዮጵያ ስንል በጣም ብዙ ብሔርና ብሔረሰቦች ያሉባት ሀገር ናት። የአንድ ብሔር አይደለች። በእርግጥ አንዳንዱ ትንሽ ቁጥሩ ከፍ ሊል ይችላል፣ ሌላው ትንሽ ሊሆን አነስተኛ ሊሆን ይችላል። ግን እነዚህ ሁሉ ያቀፈች ናት እና በተወሰነ ደረጃ ለብሔረሰብ ጉዳት ደርሶብኛል የሚለው ቢደራጅም የእሱ ፍላጎት ወደ ተግባር ሊለወጥ የሚችለው ማለት ነው መከላከልም እና የሚችለው እንደ ሀገር ሲኖር ነው። ሀገር ከሌለ ዋጋ የለውም። የበለጠ በደል የሚደርሰን እያንዳንዱ ብሔርና ብሔረሰብ ላይ ነው። ሁለቱን አካብሮ መሄድ መቻል አለበት። የራሱንም ብሔር መከላከል የሚለው ሁለተኛ የሌሎቹንም ፍላጎትና ጥቅም ማድረግ መቻል አለበት እና ልክ እንደ ወያኔው የጥላቻ አንዳንዶቹ እንደሚያደርጉት ማለት ነው። እነሱ ስለተደራጁ ሌላው ብሔርና ብሔረሰብ ላይ ጥላቻ የሚያስተላልፉ ልዩነቱን የሚያሰፉ ምናምን አሉና ይሄ ሁሉ መታረም መቻል አለበት።
ይሄ ካልታረመ ዋጋ የለውም እንደ ሀገር ለመቆየት። ይሄ ነው። ከዛ በተረፈ በዚህ በብሔርና ብሔረሰብ ደረጃ ደግሞ ብዙ ቀደም ብሎ በነበረው ከራስ መብት ከማስጠበቅ በላይ አልፎ ሌላ ከኢትዮጵያ ተገንጥሎ ሌላ ሀገር የመገንባት ወይም የመመስረት የሚባል ነበረ ማለት ነው። እሱ ትንሽ እየተዳከመ መጥቷል። በጣም ጥሩ ተስፋ የሚሰጥ ክስተት ቢኖር ይሄ ነው። ድሮም በህዝብ በኩል ልዩነት አልነበረ። ሆኖም አያውቅም። በእርግጥ በደል የደረሰበት ይኖራል አለ ማመን መቻል አለብን። ከድሮ ከፊት ጀምሮ ማለት ነው። በብሔር ደረጃ የቋንቋ መብቱ አለመጠበቅ፣ ባህሉ አለመጠበቅ፣ ቋንቋ አለመከበር እንዲህ የመሳሰሉ ነገሮች የደረሱባቸው ብዙ ብሔርና ብሔረሰቦች አሉ። ግን በህዝብ ደረጃ ግን ሁሉም እንደ ሀገሩ ነው የሚያየው ኢትዮጵያ። ምንም እያንዳንዱ ግንድ ነው እንጂ ቅርጫ ማለት ነው እና ማንም ከማንም ተገንጥሎ ሊሄድ የሚችል የለም በህዝብ ደረጃ ማለት ነው። ምናልባት ተደራጅተው በሚንቀሳቀሱ ደረጃ የተለየ አመለካከት ሊኖራቸው ይችላል። የተለያየ ዓላማ ግን በህዝብ ደረጃ ይሄ ነው እና አሁን ይሄ መገነጣጠል የመከፋፈል ዓላማ ህዝቡ በይፋ እያሳየ ስለመጣ አንድነቱን እያስጠበቀ ስለመጣ በውጭም በውስጥም ያለው ይሄ ዓላማ እየተዳከመ መጥቷል። መከፋፈልና መለያየት የሚለው እና ይሄ መጠናከር መቻል አለበት። ይሄ እንግዲህ በድርጅቶቹ በኩል ያለ ነው። አሁንም መነጋገር መቻል አለባቸው። ግን እሱ ብቻ በቂ አይደለም። እንግዲህ የህዝብን ለህዝብ ወደ ህዝብ እመጣለሁ ስላልከኝ ነው። ግን እሱንም ይፈቅድልኝ መናገር ይችላል። እዚህ ላይ ይቀጥላል። ምናልባት ሌላ ጥያቄ ስለማስቀጥል ይሄ በድርጅቶች ደረጃ ተነጋግረው ቅድም ያልኩት ነው። ያ ለመሰረታዊ ነገሮች ብቻ ነው አሁን መስራት መቻል ያለባቸው። መሰረታዊ ያልኩት ለህዝቡ ዲሞክራሲና ነፃነት ማስጠበቅ። እነዚህ ደግሞ የሚጠበቁበት መንገዶች አሉ። ማለትም ከአምባገነን መወገድ ጀምሮ ትራንዚሽን ማለትም የሽግግር ሁኔታ መፍጠር፣ ከዛ ህገ መንግስት የመቅረጽ ተቋሞች፣ አስተዳደራዊ ተቋሞች በጋራ ለሁሉም በሚሆን መንገድ የማዋቀር ህዝብ ሊጠቅም በሚችልበት ሁኔታ ማለት ነው። እነዛ ነገሮችን የማሟላት ሂደቶች አሉት። ይሄ ህዝብ ነፃነት ማስጠበቅ የሚለው የህግ በላይነት እንዲኖር የማድረግ የመሳሰሉ ነገሮችን እሱ አንድ ነው። በዚህ ላይ መምከርና ኃይላቸውን ማስተባበር እንጂ አሁን አምባገነን ተወግዶ አንዱ ዝም ብሎ ሊመጣ የሚችልበት ሁኔታ ማንም የሚፈቅድ የለም በዚህ ደረጃ ማለት ነው። ሌላ ውጊያ፣ ሌላ ጦርነት ይጠብቀዋል። ይሄን የሚፈልግ ኃይል ካለ ይሄን አምኖ በጋራ መታገልን የሚያውቁት ነገር የለም። በመሰረ ይደራጃል። ችግር አይደለም። ተደራጅቶ ግን ኃይል ማስተባበር። ሁለተኛው ግን መሆን ያለበት ደግሞ ከዚሁ አኳያ እንደውም ለዚህ ሊጠቅም በሚችል መንገድ ህዝቡ ደግሞ በነፃነት ሰፋ ባለ መንገድ አመለካከቱን ለማዋሃድ መሞከር መቻል አለበት እንላለን። ይኸውም ኢትዮጵያዊ የሆነውን ስሜት ለማበልጸግ ማለት ነው እና ዲሞክራሲ እንዲመጣ ለማለት በተለያየ መንገድ ከተደራጁት ውስጥ የሲቪክ ማህበራት ይኖራሉ፣ የሃይማኖት ድርጅቶች ይኖራሉ፣ የሙያ ማህበራት ይኖራሉ። እንዲህ የመሳሰሉት በሙሉ ደግሞ አንድ ላይ ሆነው አንድ አይነት መድረክ የሚያቋቁሙበት መንገድ መኖር አለበት። ያ መድረክ የጋራ የሚገፋው ነገር ምንድን ነው? ለፖለቲካ ድርጅቶችም ግፊት ሊሆን ይችላል። የሚገፋው ነገር ኢትዮጵያዊነት የሚለውን ነው ማራመድ ያለበት። ማለትም ኢትዮጵያዊነት ስንል አንዱ ዲሞክራሲና ነፃነት ለህዝቡ፣ ነፃነትና መብት መረጋገጥ ለህዝቡ፣ ሁለተኛ ሀገር አንድነት የሚጠበቅበት ሁኔታ ማለታችን ነው እና እነዚህ ሁሉ ህዝቡን ሊያዋህድ ሊያስማማ በአንድ ላይ ሊያስኬድ የሚችል የጋራ እንቅስቃሴ የሚደረግበት ሁኔታ ደግሞ ሊፈጠር ደግሞ የበለጠ ጠቃሚ ይሆናል እንላለን። ከዚሁ ጋር በተያያዥነት ነው የማነሳውና ጥያቄው የተለያዩ ስብስቦች ይካሄዳሉ። ለህብረትም ጥሪ አይነቶች እና በዛ ለምሳሌ ዋሽንግተን ተካሂደዋል።
እንዲሁም ደግሞ በኢትዮጵያ ፖለቲካ ውስጥ ተደማጭነት ያላቸው ተቀባይነት ያላቸው ተብሎ ሲያትል ዋሽንግተን ውስጥ ተካሂዷል ስብሰባና በዛ ውስጥ ኢህአፓ ድርጅትም በኢህአፓ ውስጥ ደግሞ ጉልህ ሚና የሚጫወቱ ሰዎችም የሉም እና ለምንድን ነው የሚል ጥያቄ ሲነሳ እነሱ ፈቃደኛ አይደሉም ለመሳተፍ እንደውም አሁን ዳላስ ውስጥ ኮንፈረንስ ሁሉን አቀፍ የሚባል ነገር አለና እንደዚህ አይነት ነገሮች አሉና ብዙ ጊዜ ሲጠራ ኢህአፓ ስለዚህ አይፈልግም ይላልና ይሄ እንዴት ነው የሚሆነው? እኔ የተጠራንበት ስብሰባ አላስታውስም። ማለትም አንዳንዶቹ እንግዲህ እንዲህ አይነት ስብሰባ ዓላማው ምንድን ነው በሚለው ላይ ግልጽ መሆን እንፈልጋለን። ዝም ብሎ ተመክሮ ለማስተላለፍ ከሆነ ወይም ደግሞ ትምህርት ለመስጠት ለህዝቡ ከሆነ ምንም ችግር የለውም። በእሱ አይነት መንገድ ሊደረግ ጥሩ ነው። ግን 2-3 ድርጅቶች ሆነው የህብረት ስብሰባ ምናምን የሚለው ነገር ከመጣ እሱ ላይ እንጠይቃለን። ዓላማው ምንድን ነው? እነማን አሉ? በርከት ያሉት ኢንክሉድ ሆነዋል ወይ? በዚህ በኩል መደረግ ያለባቸው ነገሮች መጀመሪያ ወደ ህዝብ ከመቅረባቸው በፊት በፖለቲካ ድርጅቶች ውይይት ተካሂዶባቸው የሆነ ስምምነት ተደርሷል ወይም የጋራ ግንዛቤ የጋራ አቅጣጫ ተቀይሷል የሚሉትን ጥያቄዎች እንጠይቃለን። ይሄ ግልጽ ነው ማለት ነው። ግን የተወሰኑ ካሉ እነዚህ ጥያቄዎች ጠይቀን ያልናቸው ናቸው። ግን ብዙዎቹ ግን ሲካሄዱ የነበሩት ስብሰባዎችም ሆኑ ወይም ደግሞ ተመስርተዋል የተባሉት ህብረቶች ውስጥ ጥሪ የተደረገበት ሁኔታ የለም። ቢደረግ እነዛን ጥያቄዎች ማቅረባችንም አይቀርም። ይህንም ስለሚያውቁም ይመስለኛል እኛ ህብረት በምንልበት ጊዜ ህብረት ለምሳሌ ዛሬ በ97 ምርጫ በፊት ማለት ነው ከ97 ምርጫ በፊት በ2003 በፈረንጆች አቆጣጠር በእኛ 1997 መሆኑ መሰለኝ 95 ገደማ ማለት ነው 95 ገደማ ህብረት መስርተናል። ግን ህብረቱን ከመመስረታችን በፊት 2 ዓመት ፈጅቶብናል ዝግጅቱ። የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ማለት ነው እና መጀመሪያ የተወሰነ ድርጅቶች ነን ተነጋግረን ብለን፣ ግን እኛ ብቻ መሆን የለብንም። በኢትዮጵያ ውስጥ አሉ የተባሉት የፖለቲካ ድርጅቶች በሙሉ እዚህ ህብረት ውስጥ መግባት መቻል አለባቸው በሚል እያንዳንዱን አነጋግረን እያንዳንዱን ማለት ነው አነጋግረን ሀገር ውስጥም ውስጥም ያሉት በሙሉ እና ሁሉንም አሳምነን ለማስገባት 2 ዓመት ፈጅቷል። በእርግጥ እንግዲህ አለማወቅ ነገሩ ማለት ነው እና አንድ ያ ሁሉ 15 የፖለቲካ ድርጅቶች ናቸው በዛም ጊዜ ህብረቱን የመሰረቱት ከሀገር ውስጥ ከውጭ ለህዝብ ትልቅ ተስፋ የሰጠ ነው ህብረት ነው እና አጀንዳ ማንም በቅድሚያ አጀንዳ ቀርጾ የመጣ የለም። አጀንዳዎች ክፍት ናቸው። 7 ቀን የፈጀ ስብሰባ ነው። ሁሉም እዛ አጀንዳ የሚሆን ነገር ማስያዝ መቻል አለበት። ውይይት መካሄድ አለበት። ስምምነት መድረስ አለበት። ይሄ መሆን አለበት እንጂ አሁን እንደሚደረገው 2-3 ድርጅቶች ህብረት ፈጠርን ብለው ሌሎቻቸው ደግሞ በዚህ በእኛ ስር ግቡ የሚለው ነገር አይሰራም። ብዙ እምነትም አይሰጥም። ደግሞ ማን የበላይ ማን የበታች ማን አቋሙን ገፊ ማን ደግሞ ያን አቋም ተከታይ የሚለው ጥያቄ ሁሉ ይመጣል ማለት ነው። ይህንን ነው እኛም አሁን የምንቃወመው። በእኛ በኩል ጥረት መደረግ ካለበት ይሄ ሁሉ ግልጽ መሆን አለበት። እንግዲህ ብዙ ጊዜ ህብረት የሚደረገው አንዳንዱ ለገንዘብ ጥቅምም ሊሆን ይችላል፣ ለፖለቲካ ፍጆታም ሊሆን ይችላል እንጂ ውጤቱ ምንድን ነው? ውጤቱ የሚያመጣው ውጤት ምንድን ነው? በርካታውን ህዝብ ያሰባስባል፣ ትግሉን ያጠናክራል፣
ትግሉን አጠናክሮ ወደ ድል ይመራል የሚል ጥያቄዎችን የሚመልስ አይደለም። ዓላማው ያ ነው ማለት። ለዚህም ነው ብዙ በሲያትል ስብሰባ ተደረገ ወይም በዋሽንግተን እና ስብሰባ ተደረገ 2010 4-5 ድርጅቶች ተሰባሰቡ የጋራ መግለጫ ወጡ። ለአንድ ወር ያህል እንኳን ዜናው የማይቆይ ማለት የለም። ይሄ ደግሞ የሚጠቅመው አገዛዙ ወያኔ ነው የሚጠቅመው፣ ሌላ አይደለም። ሌላ ማንንም አይጠቅምም። እና ከዚህ ሁሉ መቆጠብና መጀመሪያ ራስን ግልጽ ውይይት ማካሄድ ነው። ወደ ህዝብ ከመሄድ በፊት ማለት ነው። ለህዝብ ሲኬድ እየተሮጠ ለህዝብ ሲኬድ ፍላጎትን ነው የሚያስጠቅም፣ የጥቅም ፍላጎትን ነው የሚያሳየው እንጂ ሌላ ነገር አይደለም። እውነተኛ ለሀገራችን ለውጥ ማምጣት ከፈለግ መጀመሪያ በራሳችን መነጋገር መቻል አለብን። ጊዜ የሚወስደው ቢሆን ምናልባት ወደ ሌላው ወደ ህዝቡ ጥያቄ ነው ህዝቡ የሚያነሳው እና በህዝቡ የሚያነሳው ሳይሆን አብዛኛው ውጭ ያለው ህብረተሰባችን በሀገር ውስጥ ዲሞክራሲ ስርዓት እንዲመጣ፣ ፍትህ፣ እኩልነት፣ ዜጎች መብት እንዲከበር፣ ሀገሩ የተሻለች እንድትሆን ይፈልጋል። ብዙም ጥረት ያደርጋል። ግን ይህን ጥረቱን ይበልጥ አጠናክሮ ለውጤት እንዲያበቃው ተግቶ መስራት ያለበት የሚሉት ነገር ላይ ምንድን ነው? በህዝብ በኩል ህዝብ እንግዲህ መቼም ሁልጊዜ እንመክራለን። በነገራችን አንደኛ ያው ተስፋ መቁረጥ እንደማያስፈልግ፣ ትግል ቀላል ነገር አይደለም። ብዙ ውጣ ውረዶች አሉበት። አንዴ ደከም ይላል፣ አንዴ ሞቅ ይላል፣ አንዴ ቀዝቀዝ ይላል፣ አንዴ ሞቅ ይላል፣ አንዴ ደከም ይላል፣ አንዴ ጠንከር ይላል። እንዲህ ብዙ ውጣ ውረዶች አሉ። ተስፋ የሚያስቆርጡ ነገሮችን ይመጣሉ እና ያንን ሁሉ መቋቋም መቻል ያስፈልጋል የሚል አንድነት አለ። በተለይ ታጋይ ለሆነው ኃይል በአጠቃላይ የምናስተላልፍ። ሁለተኛ ይሄ ተደራጀን የሚሉት የፖለቲካ ድርጅቶችን በደንብ መመርመር መቻል አለበት። አንደኛ መመርመር መቻል አለበት። መጋፈጥ መቻል አለበት። ዓላማው ምንድን ነው? ድጋፍ ከመስጠቱ በፊት ስለ ዓላማውን መጠየቅ፣ የሚያደርገውን ተግባር መከታተል አለበት ብለን እናምናለን። ሶስተኛ ደግሞ እያንዳንዱ የሚደግፋቸውንም ሆነ የማይደግፋቸውን ማለትም የሚጠላቸውን ሳይሆን ድጋፉን መቼም በአመለካከቱ ጥቅሜን ያስጠብቅልኝ ይላል በማለት የተወሰነ ድርጅት ሊደግፍ ይችላል። ህዝቡ ማለት ነው። የተለያየ ክፍል የተለያየ ድጋፍ ሊሰጥ ይችላል። ግን ሁሉንም ድርጅቶች አንድ ላይ እንዲሆኑ መከፋፈል መቻል አለበት። ሁሉም ድርጅቶች አንድ ሆነው ለጋራ ጉዳይ፣ ለግል ሳይሆን ለጋራ የጋራ ለህዝብና ለሀገር፣ ለተወሰነ ክልል ወይም ለተወሰነ ክፍል ህዝብ ሳይሆን ለአጠቃላይ ለሀገር እንዲቆሙ እንዲታገሉ መግፋት መቻል አለበት። ይሄ ማንም ድርጅት በህዝብ ላይ የተመሰረተ ነው። አባሎችን የሚያፈራው ከህዝብ ነው። ደጋፊዎችን የሚያፈራው ከህዝብ ነው። ገንዘብ የሚያገኘው ከህዝብ ነው። ሪሶርስ ሌላም ነገር የሚያገኘው ከህዝብ ነው እና በህዝብ ድጋፍ ላይ የተመሰረተ ነው የፖለቲካ ድርጅት እንቅስቃሴ፣ ሌላ ነገር አይደለም። እና ህዝብ ያ ኃይል እንዳለው በማወቅ መግፋት መቻል አለበት። እና ቅድም ያመጣሁት ነገር ለዛ ነው። ይሄ አንድ አይነት መድረክ አጠቃላይ በርካታውን ህዝብ ሊያሰባስብ የሚችል መድረክ ወይም መድረኮች በየቦታው ሊቋቋሙ ለዚህ መሳሪያ ሊሆኑ ይችላሉ። የፖለቲካ ድርጅቶችን ለመግፋትና ለትግል ለማነሳሳት ኃይል ለመሆን ይችላል። እንግዲህ ጥያቄን በዚሁ ልቋጭና ምናልባት አንድ ደቂቃ ለአድማጮች የሚያስተላልፉት የራሱ መልዕክት ካለ በዚሁ። አይ ቅድም የጠቀስኩት ነው ዋናው ነገር። የሀገራችን ሁኔታ መጀመሪያ እንዳልኩት
የለውጥ ንፋስ እየነፈሰባት ይገኛልና ይህን የለውጥ ንፋስ በጥሩ ሁኔታ እንዲደመደም ለማድረግ ለሀገራችንም ለሕዝባችንም መልካም ውጤት ሊያስገኝ የሚችል ለውጥ ዘላቂ በሆነ መንገድ አስተማማኝ በሆነ መንገድ ሕዝባችንንም ሀገራችንንም ሊጠቅም የሚችል ለውጥ ለማድረግ ብዙ ስራ ይጠበቅብናል። ሁላችንም በፖለቲካ ድርጅቶችን በኩል በህዝብ በኩል ብዙ ስራ ይጠበቅብናል እና ይህን ስራ ለመስራት ቆርጠን መነሳት አለብን የሚል ነው እንግዲህ አጠቃላይ ያለ መልዕክት። ኦኬ አቶ ፋሲካ በጣም አመሰግናለሁ። የተከበራችሁ የፕሮግራማችን ታዳሚዎች እስካሁን ስታደምጡት ፕሮግራም ሲተላለፍላችሁ የቆየው በሲያትል ከሚገኘው የፍኖተሰላም ኢትዮጵያ ሬዲዮ እና እንዲሁም ቴሌቪዥን በጋራ ያዘጋጀነው ነው። በዚሁ እናበቃለን። መልካም አመሰግናለሁ።